ለድሆች የሚያስብ እሱ ምስጉን ነው እግዚአብሔር ከክፉ ነገር ሁሉ ይሰውረዋል ዛሬ ከአንድ ሺህ በላይ ሆኖ ነዳያን ስኳር ፍርኖ ዱቄት ዘይት ፓስታ መኮሮኒ እንዲሁም ደግሞ የጤፍ ዱቄት ለትንሣኤ በዓል ሊያስውላቸው የሚችል ነገር እንሰጣለን ይሄ አሁን የተጀመረ ሳይሆን እንደዚህ አይነት አበይት በዓላት ሁሉ ጊዜ በክፍለ ከተማው ስር የሚገኙትን ገዳማትና አድባራት እንዲሁም በጎ አድራጊ የሆኑ ምዕመናንን አስተባብረን የምናደርገው ነው እንደዚህ አይነት በጎ ምግባሮች ሊበረታቱ ይገባል እሱ መደሰቱን ነው እየነገሩኛሉትና ለሌሎች ምን መልእክት ማስተላለፍ ፈልጋለሁ ማንኛውም ክፉ አመለካከት አለው ሰው ወደ በጎነት እንዲለወጥ ነው የሚፈልገው ክፋት ምንም አይሰራም ለሰው ልጅ መተዛዘን መሰለ ነገር ያሰቡትን እርዳታ በዚህ ቦታ አንድ አድርገን እኒህ በፊታችን የተሰበሰቡትን ድሆች ምስኪኖች ወገኖቻችንን በዓሉን አብረን እንድንደሰት እንድናሳልፍ ትንሳኤው የሁላችን ነውና የክርስቶስ ወደዚህ ዓለም መጥቶ መሞት ሙስና መቃብርን ድል ማድረግ ሁሉ የሰው ልጅ ሁሉ ነውና አብረን ደስታችንም የኛ ብቻ ሳይሆን የሌሎችም አብሮ ይሁን በሚል መንፈስ አንድ ሆነን ይህንን ስላደረግነው እነዚህን የጠቀስኳቸውን አካላት ማመስገን እግረ መንገዱን እፈልጋለሁ። እኛ ኢትዮጵያውያን ስንጀመር እግዚአብሔር አንድ አርጎ ነው የፈጠረን። ልዩነትን አሁን መሃላችን ሲፈጠር የነበረው አለማወቅ ነው። አለማወቅ ብዙዎችን አሁን ያላወቀን መንገድ የተሳሳተ አመለካከትን ወስደን በባህልና በአማኖት እየተለያየንን ያለ ነው ባለማወቅ ነው። ገሪማ ተፈራ ባላለው የቦሌ ናለም ይቁራ ክፍራተ ከተማ የትምርት ክፍልና ካናታ አስተዳደር ክፍል ኃላፊ ነኝ። እንደሁም የዙሁ በጎ አድራጎት ኮሚቴ ማለት ነው።
እንግዲህ ሁለቱ ክፍላ ከተሞች ናቸው ክፍላተ ከተሞች ናቸው በጋራ በመሆን ይሄን በጎ ምግባር ለማድረግ የተዘጋጁትና ዝግጅታቸው ምን ይመስላል ምን ያህል ሰዎችን ያሳተፈው ዝግጅታችን በጥቂት ነው የጀመርነው ነገር ግን ከ900 ሰዎች በላይ የሚረዱበትና ይሄን በዓል የቤታችን ሁላችንም ስናከብ ምንም የሌላቸው ረዳት የሌላቸው ሰዎች ይሄንን አግኝተው እነሱ የፋሲካው ተካፋይ እንደሆኑ ደስተኛው ነው እንዲውሉ ለማድረግ የታሰበ ዝግጅት ነው ይሄንን ደግሞ የከተማ ከተማችን ስራ አስኪያጅ መላከ ብርሃን የማነ ብርሃን ሩፋኤል እሳቸው በቀና አስተሳሰብ ከተለያዩ ለጓድራጆች ጋር እሳቸው በማስተባበር እኛ በማስተማራት ያደረግነው ዝግጅት ነው ማለት ነው ምን ምንድነው የምትረዷቸው በዚህ ለት የምንረዳቸው ዘይት ዶቄት መኮረኒ ፓስታ እነዚህን አዘጋጅተናል ማለት ነው እንዲሁም በተጨማሪ የእንቁላል መግዣ ቃል የገቡሎ ሰዎች አሉ እነሱንም አሁን እየጠበቅን ነው ይዘው እየመጡ ነው እነሱ ብርም ለመስጠት ማለት ነው እንግዲህ አባታችን በዚህ ወቅት በበርካታ አካባቢዎች ላይ የተለያዩ አይነት ችግሮች ያሉበት ሰዓት ነው እና ብዙ ተረጆች ያሉበት ሰዓት ነው እናንተ ደግሞ ያቅማችሁን በአካባቢያችሁ ያሉትን እያገዛችሁ ነው ለሌሎቹ ምን ማለት ይፈልጋሉ ችግሩ በየአቅጣጫው በራቱ ማዘን ችግር እንዳለ እንረዳ እናውቃለን በተለይ የተለያዩ ቦታዎች ብዙ ሜዳ ላይ የወደቁ አሉ ነገር ግን እዛም ለማድረግ ከዚህ ቀደም አድርሰናል ከ15 ሚሊዮን በላይ የሚዋጣ ቁሳቁስ ይዘን ግን ረድተን መጥተናል ከዚህ ቀደም ማለት ነው ይሄንንም ወደ ሰሜኑ ክፍል ይሄንንም አሁንም እንቀጥልበታለን ምክንያቱም እግዚአብሔር ደስ የሚለው ድሆች ጋር አብረን ስንሆን የድሆች አምላክ ስለሆነ ለድሆች የሚራራ አምላክ ስለሆነ ባለሀብቶች ባለሀብቶችን ይሄን አስተባብረን የእግዚአብሔር አምላክ በረከት ታታፊ የድሆች አምላክ ምረቱን እንዲሰጣቸው ለማድረግ እነሱንም እያስተባበርን ነው ማለት ነው ይሄን ለማድረግ ወደፊት አሁን ግን በጥቂት ጊዜ ስለሆነ በአካባቢ ያሉትን መልምለን ምንም የሌላቸውን ነው በባልሞያ እንደያዙ እንዳይተክዙ ትንሽ ካለን አንፃር ካስተባበር ነው ለማከፋፈል ነው እኛ ደስ ብሎን ስንውል እነሱ እንዲሁ እንዳይውሉ ማለት ነው እንደምታውቁት ይሄ ጽሁፍ የምታዩት ለድሆች ስጦታ የሚሰጡ ቀን ያደርጉ ዘንድ ቀን ያደርጉ አዘዛቸው ነው መጽሐፍ አስቴር የሚለውና ይሄንን ለማድረግ ነው ጌታችን መድኃኒታችን የክርስቶስ ጥያቄው እርህቁ ያብላይክሙኒ ሰተቁ ወየ ሰማይ ቆይተተቁ ወያስተይክሙኒ ነውና ብጠማ አጣችሁኝም ብራ ባላበላችሁኝም ብታረዳላበታችሁኝም ነው ጥያቄው በዛን ሰዓት ማለት ነው ይሄ ሰሞን ደግሞ ክርስቶስ ለኛ ዋጋ ያከፈለበት እለት ነው እኛ ነፃ ያወጣበት እለት ነው እኛ ደግሞ ካለን እለት ካለን ገንዘብ ከኪሳችንም እያወጣጣ በተለይ የክፍለ ከተማው ሰራተኞች ከኪሳቸው ከደሞዛቸው እየቀነሱ ለዚህ ለበጎ አድራጎት ሁሉ ማውሏል ማለት ነው እንግዳ ለመጀመሪያው ከዚህ በፊት ለከተማው የርዳታ ሰጥቷል ወይ የመለመልንበት መንገድ በየሰፈሩ ወጣው ለመለመን ያፈሩ በውስጣቸው ምንም የሌላቸው ችግር ሰው ቤት ተላየ በተማላሽ እየሰሩ እየደከሙ አሉ ባልጋ ላይ ይዋሉ እነሱን ነው የመለመል ነው እምነት ሁኔታ አለየንም ምክንያቱም እኛ ካለን ላይ በሰብአዊነት ነው ምክንያቱም ክርስቲያኑንም ሙስሊሙም ሁሉንም ነው ያም እንዲመጡ እንዲቀምሱ ያደረግነው ምክንያቱም እነሱም የኛ ዜጎች ስለሆኑ እምነት ሌላ ጉዳይ ነው ስጦታ በጓድራጎት ሌላ ጉዳይ ስለሆነ ማለት ነው ይሄን ለሁላቸውም ያደረግነው እና ምንም የሌላቸው ነው ያካተተን በዚህ ለት ማለት ነው ምናልባት ለስንተኛ ጊዜ ነው ለተባለው በዙ በከተማችን ለብዙ ጊዜ ያድርገናል ከዚህ ከከተማ ውጭ ግን ቅድም ደህና በሰሜኑ ክፍል አንዴ ዘንክደናል ክፍል ያ ማለት አድባራቶችን አስተባብረን ነው አድባራቶችን አስተባብረን
በእኛ ክፍለ ከተማ ያሉት አድባራትና ገዳማት እጅግ ቀናዎች ናቸው። ለድሆች ብዙ የሚያደርጉ ብዙ የሚረዱ እናዛቸው የሚታዘዙ ናቸው። አብረን በቅንጅት እየሰራን ስለሆነ ማለት ነው ይሄን ነው ያደረግን ያለን። እኔም አመሰግናለሁ። እግዚአብሔር እናንተንም ይባርክ እግዚአብሔር ይጠብቅልን። እሺ አመሰግናለሁ። እኔ የመላከ ጻሃይ ሰናይ ባያብል ባላለው የቦሌ መንበረ ብርሃን ቅዱስ እግዚአብሔር አብ ቤተክርስቲያን ዋና አስተዳዳሪ ነኝ። አባታችን እንግዲህ ዛሬ የለሚኩራና የቦሌ ክፍላተ ከተማ በጋራ በመሆን ድሆችን በበዓል ለማገዝ የተለያዩ ስጦታዎችን ለማበርከት እዚህ የእናንተ ደብር ተመርጦ እናንተ ጋር ነው ሁሉም የተሰባሰቡት። እና ደብሩ የተመረጠበት አብይ ምክንያት ምን ይሆን? እንግዲህ ደብሩ ከሌሎቹ አብያተ ክርስቲያናት አድባራት ገዳማት የተለየ የሚያደርገው አንዳች ነገር የለም። ሁሉም አብያተ ክርስቲያናት በመንፈሳዊ አገልግሎት በአምልኮ በስርዓት እኩል ናቸው፣ አንድ ናቸው። ነገር ግን እዚህ እንዲሆን የተደረገበት ዋና ምክንያት ለክፍለ ከተማ ቤተ ክህነት ጽሕፈት ቤት ቅርብ ከመሆኑ የተነሳ ማዕከል ከመሆኑ የተነሳ እንጂ ከዚህ በተለየ ሁኔታ በመንፈሳዊ አገልግሎትም በማንኛውም የቤተ ክርስቲያን ስርዓት ከሌሎቹ አብያተ ክርስቲያናት አድባራት ገዳማት የተለየ ሆኖ አይደለም። ቤተ ክርስቲያን በሁሉም ቦታ አንዲት ስለሆነች ማለት ነው። እንግዲህ አባታችን በርካታ ነዳያን እንደሚታገዙ ነው ዛሬ የሰማነውና ምን ያክል ናቸው? በዚህስ የተሳተፉት አካላት እነማን ናቸው? ማመስገን ካለቡ እንግዲህ ያው እንደሚታወቀው በአሁኑ ሰዓት ኢትዮጵያውያን ህዝቦቻችን ወገኖቻችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታዮች የሆኑም የሌላ እምነት ተከታዮች የሆኑም ብዙዎቹ በከባድ ችግር፣ ፈተና፣ ሰቆቃ፣ ረሃብና ርዛት ላይ ነው ያሉት። እንግዲህ እኛ እንደዚህ ደብር እርዳታ ማሰባሰብ የጀመርነው ለተለያዩ ከአዲስ አበባ ውጭ ላሉ፣ ለተፈናቀሉ፣ በችግር ላይ ላሉ፣ በድርቅም ለተመቱ ሰዎች የአጥቢያ ምዕመናኖቻችንን እያሰባሰብን እርዳታ መርዳት የጀመርነው ይቆይተናል። ይሄ በእኛ በዚህ ደብር አራተኛ ዙራችን ነው። ይሁን እንጂ ግን አሁን ለየት የሚያደርገው በክፍለ ከተማው ቤተ ክህነት ጽሕፈት ቤት መሪነት አንዳንድ አብያተ ክርስቲያናትም ተባብረውበት የተከወነ በመሆኑ ነው። ለየት የሚያደርገው ይህ ነው። እንደ አጥቢያችን ግን ይሄ አራተኛ ዙራችን ነው። ከዚህ ሌላ ያው እንግዲህ አንዱ ትልቁ ተልእኳችን የተራቡትን መመገብ፣ የተጨነቁትን ማጽናናት፣ የታረዙትን ማልበስ፣ ይሄ ትልቁ የቤተ ክርስቲያናችን ተልእኮ ነው። አሁን እየሰራ ነው ያለው መንፈሳዊ ስራ ከተልእኳችን አንዱና ዋነኛው ነው። ለተራበ የሚያስብ፣ ለተጨነቀ የሚያስብ፣ ለተቸገረ የሚያስብ እርሱ ብፁ ነው ይላልና ቃሉ። በዚያ መሰረት እኛ እየበላን እኛ እየጠጣን እኛ እየለበስን እኛ በሞቀ ቤት እያደርን እንዲህ በፊታችን የምናያቸው የሚለበሉት የሚጠጡት የሚለብሱት አጥተው እያሉ እኛ ደስተኛ መሆን አንችልም። መንፈሳዊ ሕይወታችንም አይፈቅድልንም፣ ቃሉ አያዝዘንም። ስለዚህ ከዚህ ተነስተን ነው ድሆቻችንን እኛ ስንበላ ስንጠጣ ስንለብስ እነሱ ደግሞ ከሩቅ ተመልካች ሆነው መኖር የለባቸውም በሚል የአጥቢያ ምዕመናኖቻችንን በማሳሰብ በማነሳሳት የአጥቢያው ምዕመናኖቻችንም በራሱ ጊዜው ራሱ ፈተና ላይ ነው የጣላቸው። ይሁን እንጂ ካላቸው ላይ ተካፍለን እንብላ በሚል መንፈስ የጠዋት በዚህ በጾሙ ጠዋት ቁርስ አይበላም፣ ምሳ አይበላም፣ ራት ነው የሚበሉት። ከሶስት ጊዜ አመጋገባችሁ የመጀመሪያዋን የጠዋቷን ቁርሳችሁን አምጡ ብለን ባዘዝነው ትእዛዝ መሰረት በእውነቱ አርባውን ቀን ሙሉ ሳያቋርጡ የጠዋት ቁርሳቸውን ይዘው መጥተው ለእርዳታ የምናደርግበት ቦታ መጋዘን ድረስ መጥተው የጠዋት ቁርሳቸውን ህፃናት ሳይቀር ቁርሳቸውን አምጥተው እዛው የሚያስቀምጡበት ሁኔታ ነበር። በእውነቱ በዚህ
ያጥያም መናኖቻችንን ክርስቲያን ወገኖቻችንን በእጅጉና መሰግናቸዋለን ለቃሉ ታዛዥ ለቤተክርስቲያን መሪዎች ታዛዥ ለመንፈሳዊ ህይወታቸው ቅን ሆነው ለተራቡ ለተጠሙ ሰዎች እኛም ይመለከተናል ብለው አስበው ሳያቋርጡ የጧት የጧት ቁርሳቸውን በማምጣት ስናሰባስበው የነበረው ነው ካህናቶቻችንም እርዳታውን በሚገባ በመቀበል የሚሰበሰበበት ቦታ በማሰባሰብ ከፍተኛውን አስተዋጽኦ ያደረጉ ናቸው። ከመስጋና አቋያ በመጀመሪያ ያስተባበሩ ካህናት በይቀጥላል የስልከተ ወንጌል አባላት በይቀጥላል የአጥቢያው ምእመናኖቻችን በእጅጉ ሊደነቁ ሊመሰገኑ ይገባል። እንዲሁም ከዚህ ጋር ተያይዞ ለከተማ ቤተክነ ጽፈት ቤታችን በማስተባበር ትልቁን አስተዋጽኦ አድርጓል። ከዚያም በተጨማሪ አንዳንድ አድባራት ገዳማት በአንድ በተናጠል ከመናደርገው በእናንተ አጥያ በጋራ እናድርገው ብለው እነሱም እንዳቅማቸው ያሰባሰቡትን እርዳታ በዚህ ቦታ አንድ አድርገን እኒ በፊታችን የተሰበሰቡትን ድሆች ምስኪኖች ወገኖቻችንን በአሉን አብረን እንድንደሰት እንድናሳልፍ ትንሳኤው የሁላችን ነውና የክርስቶስ ወደዚህ ዓለም መጥቶ መሞት ሙስና መቃብርን ድል ማድረግ ሁሉ የሰው ልጅ ሁሉ ነውና አብረን ደስታችንም የኛ ብቻ ሳይሆን የሌሎችም አብሮ ይሁን በሚል መንፈስ አንድ ሆነን ይህንን ስላደረግነው እነዚህን የጠቀስኳቸውን አካላት ማመስገን እግረ መንገዱን እፈልጋለሁ። አባታችን በስተመጨረሻ ሁለት ነጥቦችን እናንሳ። ይህንን ነገር አቀናጅቶ መሬት ላይ ማውረድ ከፍተኛ ስራና ጊዜ የሚጠይቅ ጉዳይ ነው ብዬ አስባለሁኝና ሌሎች ክፍላተ ከተማ ከዚህ ከእናንተ ምን መማር ይችላሉ? እንዲሁም ተረጆች በቁጥር ይህን ያህል ናቸው ማለት ይቻላል? ስራው የመጀመሪያው የሚፈልገው ቅንነት ነው፣ እምነት ነው። እምነትና ቅንነት አንድ ሆነው የሚሰራ ከሆነ ማንኛውም ስራ የተቃና ነው የሚሆነው። ውጣ ወረድ አለው፣ ድካም አለው። ነገር ግን ከውጣ ወረድ በኋላ የሚገኘውን በረከት በማሰብ የሚሰራ ስራ ነው። ስለዚህ በውጣ ወረድ ይህን ስራ ሰርተናል። ከዚህም በላይ ልንሰራ ይገባናል። እኛ ለውጣ ወረድ ነው የምንጨነቀው። ከዚህ በላይ ደግሞ ትዕግስት የማይሰጠው ከባድ የሆነው ማንም የማይቋቋመው ረሃብ እየጎዳቸው ያሉ ወገኖቻችን አሉ። ተረጂዎች እነዚህ ብቻ ናቸው ወይ የሚለው ያው ሁላችንም ኢትዮጵያ ምድር ላይ ነው የምንኖረው። ተረጂዎች እነዚህ ብቻ አይደሉም። አሁን እዚህ እኛ ልንረዳ የሰበሰብናቸው አማኞቻችን፣ ወገኖቻችን፣ ህዝቦቻችን 275 ያህል ናቸው። ይሄ የዚህ አጥቢያ በዚህ አካባቢ ያሉ ተረጂዎች ናቸው። እንግዲህ አዲስ አበባ ምን ያህል ክፍለ ከተማ ምን ያህል ወረዳ እንዳለ የታወቀ ነው። ይህንን ወደ ወረዳ ወደ ክፍለ ከተማ ስንበት ነው በየወረዳው በየቀበሌው በየክፍለ ከተማው ምን ያህል ችግርተኛ እንዳለ በቀላሉ መረዳት ይቻላል። እልፍ ሲል ደግሞ ይህን አሁን እኛ የረዳነውን እርዳታ በእጅጉ ጨርሶ በወር በአመት በስድስት ወር እንኳን ማግኘት የማይችሉ በድርቅ ችግር ላይ የወደቁ በጦርነት በመፈናቀል በተለያየ ጫካ ላይ ያሉ በየክልሉ በተለያየ አምልኮ ቦታዎች ይልቁንም በእኛ አብያተ ክርስቲያናት ለምሳሌ በደብረ ብርሃን የምእመናኖቻችንን የረጂዎችን እጅ የሚጠባበቁ ብዙ ተፈናቃዮች ብዙ ረሃብተኞች አሉ። ሕፃናት ሳይቀር በጣም እየተጨነቁ ያሉ የእናት ጡት ደርቆባቸው የሞቱ እየረገፉ ያሉ ወገኖች አሉ። ስለዚህ እርዳታው በዚህ በአዲስ አበባ ብቻ ሳይሆን ሌሎችም አገልጋዮች፣ ምእመናኖች፣ ባለ ድርሻ አካላት፣ ባለ ሀብቶች ሌላው እየሞተ መኖር ስለማይቻል አሁንም አቅማቸውን አሟጠው ይችን የመከራ ጊዜ አሁንም እያየን ዝም የምንል ከሆነ የበለጠ መከራ በምድሪቱ ላይ ላመጣ ስለሚችል እግዚአብሔር ምድሪቱን እንዲታረቃት እኛንም እንዲታረቀን በጭንቅ ላይ ያሉትን ለማየት አይናችንን ወደ እነሱ ልናዞር ችግራቸውን ልንሰማ ጆሮቻችንን ለእነሱ ልንከፍ ይገባል። የመንግስት አካላትም የቤተ ክርስቲያን መሪዎችም አገልጋዮችም ተገልጋይ ምእመናኖቻችንም ሁሉም ቢያንስ በቀን ሶስት ጊዜ ቁርስ፣ ምሳ፣ እራት የሚመገብ ህዝባችን የሶስት ጊዜውን አንዱን እንኳ ቀንሶ ለእነዚህ ተረጂ ወገኖቻችን ቢያደርግ ጥሩ ነው። እዚህ አሁን ልንርዳ የሚሉ ብዙዎች አሉ። በየጠረፉ ግን ተመልካች አጡ ብዙ ችግርተኞች ስላሉ ማለት ነው። ሌላው
ይሄ ተመክሮ ለሌላው ትምህርት ይሆናል ብዬ አስባለሁ። ግን ረሃብተኛን ችግርተኛን የተራበ የተጠማ ለመመገብ ተመክሮ የሚያስፈልገውም አይደለም። ራሱ ሰው መሆን ሰብእና በቂው ስለሆነ ማለት ነው። ሰው ሰውነቱን ካወቀ ከተገነዘበ ከተረዳ በመድሪቱ ላይ አነሳሽ ተመክሮ ሳይያስፈልገው በራሱ ሰብእናው ለርዳታ ለእገዛ የተራቡትን የተጨነቁትን ለማየት ለመመልከት ስለሚያነሳሳው ያው በእኛ ሊሆን የማይገባው ነገር ሁሉ በሌሎች ላይ የሆነ ነው። በሌሎች ላይ የሆነ ያለውን ደግሞ እኛ ዛሬ አለንላችሁ ካላል ነገ በእኛ ላይ ሲደርስ አለንላችሁ የሚለን ያሳጣናል። ስለዚህ ያ እንዳይሆን ዛሬ ለሌሎች ወገኖቻችን አለንላችሁ፣ ለርዛታችሁ አለንላችሁ፣ ለመከራችሁ አለንላችሁ፣ ለረሃባችሁ ብለን ሁላችንም ያለችንን አስተዋጽኦ ልናደርግላቸው ይገባል። ብዙ ሰዎች ከልጆቻቸው ጋር አንዲት አንሶላ ለብሰው ያድራሉ እየተጋፈፉ፣ ያችን ማለት ነው። ልብስ የሌላቸው ወገኖች አሉ። በየመንገዱ ዳር ስናይ ህፃናት ልጆች ትምህርት የሚያስፈልጋቸው 5-6 ህፃናት እርስ በርሳቸው ተጣብቀው ብርዱ ሲያልፍባቸው ያድራል፣ ሐሩሩ ሲያቃጥላቸው ይውላል። እዚህ አዲስ አበባ የምናየው ይሄ የሁላችንም የሚመለከተው ጉዳይ ነው። ስለዚህ እርዳታ ደግሞ በዓላትን አስመልክቶ የሚደረግ ሳይሆን እርዳታ የእግዚአብሔር በረከት ለሰው ልጅ በየቀኑ እንደሚያስፈልግ ሁሉ እርዳታ ደግሞ እኛ እግዚአብሔር ከሰጠን በየቀኑ ምግብ ለሚያስፈልጋቸው ማድረስ መቻል አለብን። ወራትን ጠብቀን አመታትን ጠብቀን በዓላትን ጠብቀን የምናደርገው በሌላው ጊዜ እነዚያ ረሃብተኞች ዘላቂ መፍትሄ ካላገኙ የት ይደርሳሉ? ዛሬ አበላናቸው፣ ዛሬ ረዳናቸው፣ እርግጠኛ ነኝ ዛሬ የሰጠናቸው እርዳታ አንድ ሳምንት ሊመገቧት ይችላሉ። ያችኛዋ ያውም ለቁርስ ወይም ለምሳ ወይም ለራት ብቻ አድርገዋት ማለት ነው። ከሳምንት በኋላ ግን እነዚህ ሰዎች የሚጠባበቁት ሞታቸውን ነው። ስለዚህ በዚህ ዙሪያ ባለሀብቶች ከሀብታቸው ቀንሰው፣ መሪዎች መሪያው የመሪነት ስራቸውን ተወጥተው፣ አገልጋዮች የአገልጋይነት ድርሻቸውን ተወጥተው በማስተባበር በዘላቂ ሁኔታ በኢትዮጵያ ምድራችን ላይ ያሉ ችግረኞቻችንን ልናስባቸው ይገባል። ይኸው የምናያቸው ነው። ብዙ ተረጂዎቻችን ከነ ልጆቻቸው ነው የመጡ። እነዚህ ነገ ወዲያ ያሳስባሉ፣ ያስጨንቃሉ። ስለዚህ አገልግሎታችን ስጦታችን ለሚዲያ ግባ ሰው እንዲያውቀው ሳይሆን ሰው እንዲያውቀው እርዳታ ማድረግን ነው። እኛ ግን የምንሰራው ሰው እንዲያውቅልን ሚዲያ እንዲዘግብልን ሳይሆን እግዚአብሔር እንዲያውቅልን፣ ይህንን ታሳቢ አድርገን ሁላችንም ብናገለግል ብናሰራ ተግባራዊነቱ ላይ የራሳችንን ሚና ብንጫወት የሚል ሀሳብ አለኝ። እንደ ሚዲያ ግን ለእናንተ ብዙ ሚዲያ ያላያቸው ወደ አደባባይ ወጥተው ለመለመን ያፈሩ ትላንትና ኢትዮጵያን በብዙ መንገድ በብዙ አይነት እርዳታ ሲያደርጉ የነበሩ እጃቸውን ለመጽዋት ሲሰጡ የነበሩ እጃቸውን ሲዘረጉ የነበሩ ዛሬ ግን እንደነዚህ ምዕመናኖቻችን ወደ አደባባይ ስጡ ብለው ያልወጡ በየቤቱ ያሉ ከነ ችግራቸው ብዙ ወገኖቻችን አሉና እንደነዚህ ያሉትን አስሶ በማውጣት ይረዱ ለሚችሉ ባለሀብቶች፣ ያስረዱ ለሚችሉ አገልጋዮች፣ ለስራ ለተለያዩ ባለድርሻ አካላት በማስተዋወቅ ሚዲያ ከፍተኛ አስተዋጽኦ ያደርጋል ብለን እናምናለን። በዚያ ልክ እነዚያን ሰዎች እያሰሱ ለህዝባችን ማስተዋወቅ ይገባል የሚል እምነት አለኝ። በጣም እናመሰግናለን አባታችን፣ እግዚአብሔር ይስጥልን። እናንተም መጥታችሁ በዚህ ቦታ የተሰራ ያለውን መንፈሳዊ አገልግሎት በእንዲህ ያለ አይነት መልኩ ህዝባችን እንዲያውቀው እንዲረዳው፣ ችግረኞች እንዲረዳቸው እንዲያውቃቸው ስላደረጋችሁ በእናት ቤተ ክርስቲያናችን ስም ከልብ አመሰግናለሁ። እግዚአብሔር ሱባኤያችንን ጾማችንን በሰላም አስፈጽሞ ብርሃነ ትንሣኤያችንን ለማክበር እንዲያበቃን የእሱን ትንሣኤ ብቻ ሳይሆን የኢትዮጵያን ትንሣኤ፣ የቤተ ክርስቲያናችንን ትንሣኤ፣ የመላ ችግረኞቻችንን ትንሣኤ የምናይበት በዓል እንዲያደርግልን የልዑል አምላካችን የእግዚአብሔር ፈቃዱ የድንግል ማርያም አማላጅነት የጻድቃን የሰማዕታት ጸሎት ከሁላችን ጋር ይሁን። አመሰግናለሁ። መላከ ብርሃን ሩፋኤል የማነ ብርሃን እባላለሁ። የቦሌና አለሚ ኩራ ክፍላተ ከተማ ቤተ ክህነት ስራ አስኪያጅ ነው። እንግዲህ እነዚህ
ሁለት ክፍለ ከተሞች በጋራ በመሆን ዛሬ በጎ ምግባርን የሚያሳይ ተግባር እየፈጸሙ ነው። ለበርካታ ነዳያን ዛሬ ትንሳኤን ምክንያት በማድረግ ስጦታ እየተሰጠ ነው። እንግዲህ ሮል ሞዴልም ነው የሆናችሁ ያላችሁት እንደ ክፍለ ከተማ። ምን ያክል ነዳያን ናቸው እርዳታ እየተደረገላችሁ ያሉት? ዛሬ ከ1000 በላይ ሆኖ ነዳያን ስኳር፣ ፍርኖ ዱቄት፣ ዘይት፣ ፓስታ፣ መኮሮኒ እንዲሁም ደግሞ የጤፍ ዱቄት ለትንሳኤ በዓል ሊያስውላቸው የሚችል ነገር እንሰጣለን። ይሄ አሁን የተጀመረ ሳይሆን በእንደዚህ አይነት አበይት በዓላት ሁል ጊዜ በክፍለ ከተማው ስር የሚገኙትን ገዳማትና አድባራት እንዲሁም በጎ አድራጊ የሆኑ ምዕመናንን አስተባብረን የምናደርገው ነው። ከዚህም በፊት እንደ ሀገር በደረሰው ጉዳት በሰሜን ወሎ ብፁዕ አቡነ ኤርሚያስ በሚገኙበት ሀገረ ስብከት ከ15 መኪናዎች በላይ እርዳታ ከማበረከታችን በላይ የ15 ሚሊዮን ብር እርዳታ አድርገናል። ስለዚህ አሁን ደግሞ የትንሳኤ በዓል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ፍቅሩን የገለጠበት ራሱን አሳልፎ አዳም በበደለ እሱ ዋጋ ከፋይ ሆኖ ተላልፎ የተሰጠበትና ምን ያህል ለሰው ልጅ ዋጋ እንደተከፈለ የምናይበት ስለሆነ የዚህ በዓል ትልቁና ልዩ የሆነ መገለጫው የተረሱትን ማስታወስ ነው፣ ማሰብ ነው። ስለዚህ ችግረኞችን ማሰብና በዚህ በዓል ተካፋይ ሆኖ አብሮ በዓሉን ተቋዳሽ ሆኖ እንዲያሳልፉ የዕለት ጉርስ፣ የዓመት ልብስ የሌላቸውን ማሰብ የቤተ ክርስቲያን ተቀዳሚ ተግባሯ በመሆኑ በስሯ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጀምሮ እስከ አጥቢያ ድረስ የምግባረ ሰናይ ክፍል አለ። ነገር ግን ብዙ እንቅስቃሴ ሲያደርግ አይታይም። ይሄ ግን እንደ ክፍለ ከተማ በማስተባበር ሁሉንም ያው የምታዩት ነው። በርካታ የዘይት ፓስታ፣ መኮሮኒ፣ ፍርኖ ዱቄት፣ ይሄ በገንዘብ ቢተመን በጣም ከፍተኛና ብዙ ነው። ነገር ግን ይህን በዛሬው ዕለት እዚህ ለተሰበሰው እንደ መንግስት ቦሌና የቦሌ ክፍለ ከተማ መስተዳድር በእኔ በኩል ያስኳቸው ችግረኞች አሉ እርዱልኝ ብሎ ያቀረባቸው ራሱን የቻለ ኮታ አለ። እንደገና በክፍለ ከተማው ስር የሚገኙ በገዳማትና በአድባራት በየበራፉ ወድቀው በልመና ስራ የሚተዳደሩ አሉ። እነዚህን አጠቃላይ በጣም የባሰባቸውና ይህን በዓል መዋል የማይችሉ ምንም አይነት በሶስት ቀን አንድ ቀን መመገብ የማይችሉ እነዚህ ተለይተው ነው በዛሬው ዕለት ይሄ ስጦታ የሚሰጣቸው። ልየታ የተደረገበት መስፈርት ምንድን ነው? ስጦታውስ የአይነት ብቻ ነው ወይስ? አዎ፣ አሁን ለምሳሌ ልብስ አለ። እሱን እዚህ ለማምጣት ስለማንችል ልብስ እፈልጋለሁ የሚለው አዳራሽ አለ፣ እዛ የተዘጋጀ ይሄድ ይወስዳል። ልየታው ምንድን ነው? አንዳንዱ በቤተ ክርስቲያን ዙሪያ ለምኖ የዕለት ጉርስ ያገኛል። የቀን ገቢው ከ250 ብር በላይ የሆነውን እዚህ ውስጥ አላካተትም። ምክንያቱም በልመና ያን ያህል ገንዘብ ያገኛሉ። የማይለምኑ በቃ ተቸግረው ራሳቸውን አደባባይ ላይ ማውጣት ያቃታቸው እንዲሁም ደግሞ ምንም አይነት አስታዋሽ የሌላቸው በህመም በደዌ ቤት ውስጥ ተኝተው ያሉ እነሱን ነው ወደዚህ መንግስት ያቀረባቸው። እንዲሁም ደግሞ በእንደዚህ የምትመለከቷቸው ኖሯቸው ያጡ እንትን ወቅት የዞረባቸው በጣም የተቸገሩ ምዕመናን አሉ። ለእነሱ የዶሮና የእንቁላል መግዣ ሳንቲም እንሰጣለን። ስለዚህ ከዚህ ጋራ ያንን በዓል ተደስተው ቢያንስ ሌላው ነገር ቢቀር ዶሮዋንና እንቁላሏን አድርገው ያቅማቸውን ዘይት አለ በዓሉን በደስታ ማሳለፍ እንዲችሉ ነው። ቅድስት ቤተ ክርስቲያን እንግዲህ የሁሉ እናት ናት። ምናልባት በእምነት ልዩነት የተደረገ ልየታ ይኖራል? የእምነት ልዩነት የለም። አሁን እዚህ ሙስሊሞች አሉ፣ የተለያየ እምነት ተከታዮች አሉ። መንግስትም ያቀረባቸው የተለያዩ ያው የምታያቸው ነው። ሙስሊሞች አሉ፣ ሌሎች ሰዎች አሉ፣ ፕሮቴስታንቶች አሉ። እንግዲህ እከሌ እከሌ ብላ ቤተክርስቲያን አለየችም። ሁሉንም በእኩልነት ይህን በዓል በደስታ ማክበር እንዲችሉ በችግራቸውም እንዲደረስ ያቀረብነውም ኮታ አይታችሁ ከሆነ ፍርኖ ዱቄት 5 ኪሎ፣ መኮሮኒ 5 ኪሎ፣ ዘይት 5 ሊትር፣ አንዳንድ ሊትር የተለያዩ ነገሮች ናቸው። በስስት አልቀረበም። እዚህም ጋር ሩዝና ፓስታም አለ እና ሊደርስ የሚችለው እየተጣጣ ይሰጣል። እንዲሁም ደግሞ በገዳም በምነና የሚኖሩ ምንም አይነት ደሞዝ የሌላቸው ነጻ አገልግሎት የሚሰጡ የምታዩቸው መነኮሳት አሉ። እነሱም በዚህ በዓል ይታሰባሉ። እንግዲህ ይሄ ለስንተኛ ጊዜ መሆኑን ይገልጹልኝና በቀጣይ ያሰባችሁትን ተነጋግረን እንዘጋዋለን። ይህ እንግዲህ የሚደረገው በዘመን መለወጫ፣ በልደት፣ በትንሳኤ እንዲሁም ደግሞ በጾመ ፍልሰታ በእመቤታችን የእርገቷ በዓል እነዚህ ይከናወናሉ።
እንግዲህ አቅም በፈቀደ መጠን እንደ መንግስት ይሄንን ነገር በቋሚነት እነዚህ ነዳያንን ለመርዳት ቤተክርስቲያን ምንም ያቅም ውስንነት የለባት። ስለዚህ ቦታ ሰጥቶ አመቻይቶ እነዚህን አቅፈን ለማስተዳደርና ለመመገብ ችግር የለብንም። ግን መንግስት አዙሮ እንዲህ አይነቱን ነገር ተመልክቶ በቋሚነት በጊዜያዊነት ሳይሆን በቋሚነት ሊረዱ የሚችልበትን መንገድ ካመቻቸ ምዕመናኑ መንገድ ካሳየ ነው ይሄን ለመርዳት ዝግጁ ነው እንደ መቄዶንያ ማለት ነው። ስለዚህ እነዚህ ነገሮች ለማድረግ መንግስት አስቦበት ወደዚህ ፊቱ ማዞር ከቻለ ለመስራት እኛ ምንም ችግር የለብንም። ማለት የሚፈልጉት ነገር ካለ ቦታ ይዞታ መሬት ሰጥቶ ለዳያኑ በተለያየ ተግባራት እንዲሰለጥኑ እየተደረገ ከተረጅነት ወደ ረጅነት ማዞር ይቻላል። በየአቅማቸው እንዲሰሩ ማድረግ ይቻላል። ብዙ ነገሮችን አሰማርቶ ማስኬድ ይቻላል። ይሄው ነው ያለው ነገር። በጣም እናመሰግናለን። እኔ ማመሰግናለሁ። እሺ እንደ ሃይማኖት ተቋም 200 ስናመጣ ከ200 ግን የተለያየ እምነት ነው። ምክንያቱም እምነት እንዳጠቃላይ እንደ ኢትዮጵያ አጠቃላይ እምነት ይሁን የጋራ ስለሆነ በየእምነቱ በከተማችን 7 አይነት እምነት ነው ያለው። የሚታወቀው እምነት አንደኛ ኦርቶዶክስ ቤተክርስቲያን ሰብሳቢ ነው፣ ሙስሊም ጻፊ ነው፣ መካነ ኢየሱስ ሰብሳቢ ነው፣ እንትን ገንዘብ ያዥ ነው፣ ቃልዮት ደግሞ ቃለ ጉባኤ ያዥ ነው። 7 አለን። አድቬንቲስት አለ። 7 ዝርዝራቸውን መጥቀስ ከተፈለገ ኦርቶዶክስ፣ ሙስሊም፣ አድቬንቲስት፣ ካቶሊክ፣ ሙሉ ወንጌልና ቃልዮት የሚባሉ በክፍለ ከተማችን ያሉ ቤተ እምነቶች አሉና የነሱ ሁሉ ተወካይ ነው። በክፍለ ከተማ ደረጃ አለን። በየ15 ቀኑ ግንኙነት ጊዜ አለን፣ ስብሰባም አለን። እንደዚህ አይነት በዓል ሲመጣ የማዕድ ማጋራትን እናደርጋለን። ቀጣይ ደግሞ ለሙስሊምም እያዘጋጀን በዝግጅት ላይ ነው። የኢጣፍጥር እንደ ቤተክርስቲያን ቅድስት ቤተክርስቲያን ይሄን አዘጋጅታለች። ሌሎቹ ቤተ እምነቶች ጋርስ እንደዚህ አይነት መጋራት አሉ? አለ። አሁን መካነ ኢየሱስ ቀጣይ ላይ የማዕድ ማጋራት በአደባባይ ላይ የማዕድ ማጋራት ፕሮግራም ይዘናል። ከፍቺ በኋላ እሱም ፕሮግራም አለ ይዘናል። የሙስሊም ደግሞ አሁን የአፍጥር ደግሞ ያው እንደዚህ እየተሰባሰበ ነው ማዘጋጀት ማለት ነው። በመስጊድ ዙሪያ እዚህ ላይ ግን ጥሪ ሁሉንም ነው ያካተተው። እርዳታው የሚደረገው ለሁሉም የእምነት ተከታዮች ነው? በየቤተ እምነቱ ሙስሊሙ ሲጠራ ሙስሊሞችን ብቻ ነው ወይስ ሁሉንም ቤተ እምነቶች? 7 ቤተ እምነት ሙስሊም አሁን እዚህ ጋር እንደምታዩት ሙስሊሞች አሉ፣ አድቬንቲስቶች አሉ። የሁሉም ቤተ እምነት ነው የተጠራ። አንድ ላይ ነው የተጠራ። ምንም ይሄ ኦርቶዶክስ ነው ይሄ ክርስቲያን ነው አይባልም። ሁሉም አቅመ ደካማ እኮ ብሔር እንትን ኦርቶዶክስ እምነት አይገልጽም። ደካማ ነው። በእምነት ላይ የምንጠራው የለንም። ሁሉንም እኩል ነው የምንጠራው። ነገር ምክንያቱም ሌሎች ቦታዎች ላይም እንደዚሁ ነው። አሁን ለመስጊድም ለአፍጥር ጊዜ እዛ ላይ አቅመ ደካሞችን ኦርቶዶክስ ሆነ አቅመ ደካሞችን አንድ ላይ አድርገን ነው የምንጠራው። ሁሉንም እንደዚህ ነው የምንጠራው። ይህን ተግባር ላደረጉት አካላት ምስጋና ማቅረብ የምትፈልጊ ከሆነ እድሉን እንስጥሽ። እሺ። አይ ከዛ በፊት ግን ይሄ አሁን ለስንተኛ ጊዜያችን ነው? ለአራተኛ ጊዜ። ከዚህ በፊት ወልዲያ እኔን ተሰብስቦ እዚህ የክፍለ ከተማ ምግባረ ሰናይ ያለች በጋራ ሆነን ሰብስበን ከየቤተ ክርስቲያኑ ሙስሊም ኦርቶዶክስ ምንም ሳይል ከሁሉም ፎቅ ከ15 ሚሊዮን ብር በላይ በኢትዮም ተዘግቧል። ወልዲያ ሄደን አስረክበን መጥተናል። ለተጎዱት ወገኖቻችን እዛ አድርገን ድጋፍ አድርገን መጥተናል። ከ15 ሚሊዮን ብር በላይ በ2015 በተፈናቀሉ ሄደን አስረክበን መጥተናል። ያለው ለክፍለ ከተማችን ማመስገን የምፈልገው ከዚህ ላይ በቃ ምንም የቦሌ ክፍለ ከተማ የቤተ ክህነት ኃላፊ መላከ ብርሃን የማነ ብርሃን ከኛ ጋራ ደከመኝ ሰለቸን ሳይሉ እንደ አባት እንደ እምነት እንትን ሳይሉ እከሌ እከሌ ሳይለዩ ሁሉንም በእኩል የሚያዩ መልካም አባት ስለሆኑ እሳቸውን ማመስገን እፈልጋለሁ። ምክንያቱም እዚህ ደረጃ ለዚህ እንድንበቃ ያደረጉን የእሳቸው ነው ሀሳብ። ያው የዚህ የክፍለ ከተማም ውስጥ እንትን አለው የራሱ ድርሻ አለው እና ማንም ሰው በበዓል ጾሙን ማደር የለበትም የሚል እንትን አድርገው እዚህ ደረጃና ይሄ ሁሉ ሰው ተሰብስቦ እንዲረዳ ስላደረጉ በእኔና በክፍለ ከተማ ስም አመሰግናለሁ። እንደው አንድ ነገር ልጨምር ብዬ ነው። በክፍለ ከተማው እንግዲህ የመንግስት መስሪያ ቤት ነው አይደለ? በዘላቂነት አሁን በየቀኑ እንደዚህ መርዳቱ ምን ውጤት ይኖረዋል? በዘላቂነት ሰዎችን ለመደገፍ ምን እየሰራችሁ ነው? በዘላቂነት ሰዎች ክፍለ ከተማው የራሱ ማዕድ ማጋራት አለው የሚያዘጋጀው የጎዳና ላይ አፍጥር በክፍለ ከተማ ደረጃ ላይ አሁን በቀደም የተከበረ አለ። አሁንም ራሱ በክፍለ ከተማ ደረጃም አለን። አሁን ይሄ እንዳለ ደግሞ በጣም ብዙ ህዝብ ስላለ ደግሞ ያላገኘ ደግሞ በክፍለ ከተማችን ደረጃ ደግሞ በሚከበር አለ። አሁን ሐሙስና አርብ ደግሞ ሌላ አለ፣ ሌላ ፕሮግራም አለን። አሁን ለምሳሌ ነገ
አምስት ሰዎችን ያዘጋጅልን ያለ አንዳንድ አድቬንቲስት ቤተክርስቲያን አለ። አምስት ሰዎችን አዘጋጅተናል። በጣም ክፍለ ከተማ ላይ አቅም ይለው ነው። ከዚህ ውጪ ራሳቸውን ደግፈው ሁሌ ተረጅ እንዳይሆኑ ራሳቸውን ደግፈው በዘላቂነት እንዲሰሩ ለማድረግ ምን እየተሰራ ነው? በዘላቂነት ራሳቸውን አሁን እኛ አብዛኛውን ዘን የመጣናቸው የሰላም ሰራዊት የሚባሉትን ነው። ሰላም ሰራዊት መንግስት ጋር አብሮ ባጋር የሚሰራ አለ። እነሱ ከኛ ጋራ ደግሞ እየተደራጁ ትናንትናም አንድ ሶስት ሰዎች ደግሞ ከመሃል መንግስት ቤት ተሰጣቸው አለ። በዚህ ላይ ለመደገፍ ማለት ነው። እና ተደራጅተው የሚሰራሉ፣ ቀን ጉልት ላይ የሚሰራሉ። በሴቶችና ህጻናት ደግሞ የተመቻቸላቸውም አሉ ከዚህ ከመሃል ላይ። እና እነሱም ደግሞ የተመቻቸላቸው ንግድ የጀመሩም አሉ። የደረሰን አለ። የጫማ ማሳብ ደግሞ ኢንስትሮ ተቃ ተዘጋጅቶላቸው በር ላይ አሁን ማየትም ይቻላል። የጀመሩ አሉ። እንደዚህ ከመሃል ከመሃል የሚወጡ አሉ። እሺ፣ አመሰግናለሁ። ስሞችን እንተዋወቅ። ኬት ነው የመጡት? እኔ ከዚህ ከወሌ ክፍለ ከተማ ከዚህ ወረዳ 04። ስሞትም አለበት? ነስሮ ይባላል። ነስሮ ይባላል። እሺ፣ አቶ ነስሮ እንግዲህ ጾም ላይ ነው። ጾም እንዴት ነው? በጣም መልካም ነው። ጥሩ ነው። ዛሬ ቅድስት ቤተክርስቲያን በመታደርገው የስጦታ መርሃ ግብር ላይ እርሶም ተገኝተው ነው ያገኘነውት እና ምን ተሰማውት? ምንድነው እሱ ሊሰጡት የተጠሩት? እኔ ምን እንደሚሰጣኝ አላውቅም። እኔ እርዳታ ይሰጣል ሲባል ነው የመጣሁት። እሺ። እና ያንን ለመቀበል መጥቻለሁ። ቤተክርስቲያንም ሆነ መስጂድም አንድ ነው። ምንም ችግር የለም። እውነት ነው። ዋና ውስጣችን። ስለዚህ ከዛ ውጭ የሚሰጠው እንትን የለኝም። እንደዚህ አይነት በጎ ምግባሮች ሊበረታቱ ይገባል። እሱም መደሰቶትን ነው እየነገሩ ያሉት። እና ለሌሎች ምን መልእክት ማስተላለፍ ይፈልጋል? ማንኛውም ክፉ አመለካከት ያለው ሰው ወደ በጎነት እንዲለወጥ ነው የሚፈልግ። ክፋት ምንም አይሰራ ለሰው ልጅ መተዛዘን መሰለ ነገር። እኛ ስንት ወንጀላችን ፈጣሪ የቻለን እንጂ እኛ በአንድ ቀን በምንሰራው ራሱ ሰው ቢሆን የአንድም ቀን አያሳልፍ። እኛ ብዙ ጥሩ ስራ ሰራተኞች አይደለንም። ተፈጥረናል፣ ለፈተና ነው የተፈጠርነው። ፈተናችን እስከምንጨርስ ድረስ ያው እሱ ችሎን ነው የምንኖረው እንጂ ማንም ሰው ችሎናል። እሺ፣ አመሰግናለሁ ወንድሜ። ተዋውቀን እንጀምር። አመሰግናለሁ። ስሜ ጆን ይባላል። ከፕሮቴስታንት ሃይማኖት ተከታይ ነኝ። ያው የተደረገው ነገር ሁሉ እግዚአብሔርን እያመሰገንኩ እናት የኦርቶዶክስ ተዋህዶ ቤተክርስቲያን ሲጀመር ይህን ስሰማ እኔ ሰራዊት ሰላም ሰራዊት አባል ነኝና በክፍለ ከተማ ደረጃ ተጠርተን ስንመጣ እኛ ክፍለ ከተማ ነበረ መሰለኝ። አሁን መጥቼ ቤተክርስቲያን ይህን የማዕድ መጋራት ፕሮግራም ቤተክርስቲያን ውስጥ ካየው በኋላ እጅግ ተደስቻለሁ። ለምን ብዙዎቹ በዚህ ገበታ ላይ ተሳታፊ ያልሆኑ ብዙ ገበታ ላይ ተፈናቅለው ጎዳና ላይና ተለያየ ቦታ የነበሩ እናቶችና ወጣቶችን እዚህ ጋር ካገኙ በኋላ ቤተ ክርስቲያኒቷ ማድረግ የሚገባ ነገር ስላደረገች እጅግ አመስግኛለሁ። አሁንም ቤተ ክርስቲያን አገልጋዮችና አባቶችን ላመሰግን እወዳለሁ። እንደሚታወቀው በበርካታ አካባቢዎች ላይ ህዝባችን ችግር ላይ ነው እና ልዩነት የሰፋበት ሰዓት ነው። ያለ ልዩነት ቤተ ክርስቲያን ደግሞ ይሄን እያደረገች ነው። እዚህ ላይ ምን ማለት ትፈልጋለሁ? በእርግጥ ያው እኛ ኢትዮጵያውያን ስንጀመር እግዚአብሔር አንድ አድርጎ ነው የፈጠረን። ልዩነትን አሁን መሀላችን ሲፈጠር የነበረው አለማወቅ ነው። አለማወቅ ብዙዎቹን አሁን ያላወቅን መንገድ የተሳሳተ አመለካከትን ወስደን በባህልና በሃይማኖት እየተለያየንን ያለ ነው ባለማወቅ ነው። ከዚች ላይ ብዙዎች የተሰናከለው መንገድ እንዳይሄዱ በሃይማኖቱ ሰው መገዛት ያለበት የእግዚአብሔር ቃል የሚሰማው ሰው እነሱን ያጥፋ አይልም እግዚአብሔር ቃል። ስለዚህ ወጣቶች አሁን የተለያየ አጀንዳ ወስዶ በዚህ የማይረባ ነገር ላይ ትምህርት ጨርሶ አደረጃጀት ተፈናቅሎ ወደ ኋላ ሲቀሩ ወደ ጦርነት የተለያየ ማዲያ ላይ እየተጋሩ ነው እና በዚህ ላይ እግዚአብሔርን ፈርቶ የሚሰማው ቃል የእግዚአብሔርን ወንጌል እየሰማ ሰው ለእግዚአብሔር እንደሚገዛ አደራ ይለዋለሁ። የሌሎች ቤተ እምነት አባቶችም አሉ፣ የቅድስት ቤተ ክርስቲያን አባቶች ይህን ጀምረውታል። ለሌሎችስ ምን መልእክት ማስተላለፍ ትፈልጋለህ? በእርግጥ እኔ ፕሮቴስታንትም ቢሆን የአዋሳ ገብርኤል ቤተ ክርስቲያን ግቢ ነው ያደግኩት። እጅግ ቤተ ክርስቲያን ስነስርዓት ጠንቅቄ አውቃለሁ። ቤተ ክርስቲያንም ወዳለሁ፣ አከብራለሁ። በእርግጥ ያለው ነገሮች ላይ እኛ ሲጀመር የሃይማኖትና ባህል የሚለየን ሰዎች አይደለም፣ ኢትዮጵያዊ ነን። ኢትዮጵያዊ አንድ ባንዲራ አለን፣ አንድ ንግግር፣ አንድ ቃል ያለን የእግዚአብሔር ቃል አንድ ነው። ከዚህም አልፎ
ለእግዚአብሔር ቃል እንዳንገዛ ማያደርገን እግዚአብሔር ከልክልን ነው የሚለው። በጣም እናመሰግናለን። እሺ እኔም አመሰግናለሁ። ክቡር መላከ ብርሃን ሩፋኤል የማነ ብርሃን የቦሌና ለሚኩራ ክፍላተ ከተማ ቤተ ክህነት ጽሕፈት ቤት ሥራ አስኪያጅ፣ ክቡር መላከ ፀሐይ ሰናይ ባያብል የቦሌ መንበረ ብርሃን ቅዱስ እግዚአብሔር ቤተ ክርስቲያን አስተዳዳሪ፣ ክቡር ሊቀ ሕሩያን ዮሐንስ ቀርነው በአዲስ አበባ ሀገረ ስብከት የብፁዕ ሊቀ ጳጳስ ልዩ ጸሐፊ፣ ክቡር አቶ አብነት ባልቻ የቦሌ ክፍለ ከተማ ዋና ሥራ አስፈጻሚ ጽሕፈት ቤት ኃላፊ፣ ክቡር ኮማንደር ታደሰ ሽብሩ የቦሌ ክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት ኃላፊ፣ ክቡር አቶ ከተማ ደቻሳ የወረዳ 6 ሰላምና ጸጥታ ጽሕፈት ቤት ኃላፊ፣ ወይዘሮ ሃይማኖት ጉተማ የቦሌ ክፍለ ከተማ ሃይማኖትና ጉዳዮች መሪ፣ የቦሌና ለሚኩራ ክፍለ ከተማ ቤተ ክህነት ጽሕፈት ቤት የሥራ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ በታላቁ የፍርድ ቀን የምጻት ጥያቄ መልስ ሆናችሁ የቀረባችሁ እንግዶቻችን በሙሉ፣ ከዚህ በመቀጠል ይህን የብርሃን ተግባር የክርስትና እውነት የወንጌል ትርጓሜ ማብራሪያ ባያሻውም ለብፁዕ የሀገረ ስብከታችን ሊቀ ጳጳስና ሁሉንም እንግዶች እንኳን ደህና መጣችሁ እንዲሉና የዚህን ዋና ዓላማ መልእክት እንዲያስተላልፉ የቦሌና ለሚኩራ ክፍላተ ከተማ ቤተ ክህነት ጽሕፈት ቤት ሥራ አስኪያጅ ክቡር መላከ ብርሃን ሩፋኤል የማነ ብርሃንን በአክብሮት ጋብዛለሁ።
ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ክቡር መጋቤ አላፍ በላይ ጸጋዬ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ክቡር መላከ ፀሐይ ሰናይ ባህር እዚህ ታላቅ ደብር አስተዳዳሪ ክቡር ኮማንደር ታደሰ ሽብሩ የቦሌ ክፍለ ከተማ ሰላምና ጸጥታ ዋና ኃላፊ አቶ ከተማ ደቻሳ የወረዳ ስድስት ሰላምና ጸጥታ ኃላፊ አቶ አብነት ባልቻ የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ጽህፈት ቤት ኃላፊ አይንተ እግዚአብሔር ካህናት ሊቃ ቤተ ክርስቲያን በክርስቶስ ክርስቲያን በወንጉሉ የተሰኛችው የእግዚአብሔር ቤተሰቦች ምዕመናን በዛሬው ዕለት የትንሣኤን በዓል ምክንያት በማድረግ በዋነኛነት በደብሩ አስተዳዳሪ መላከ ፀሐይ ሰናይ ባህርንና በጽህፈት ቤታቸው የሥራ ኃላፊዎች በዚህ ቦታ ላይ የትንሣኤን በዓል አስመልክቶ ለወንድሞቻችን ለእህቶቻችን በስጦታ የተዘጋጀውንና እንዲሁም በክፍላተ ከተማው ቤተ ክህነት ስር የሚገኙ ገዳማትና አድባራት ያስተባበሯቸውን በአጠቃላይ በየቦታው ከዚህ በኋላ ብፁዕነታቸው በዛሬ ዕለት ባርከው መስጠት ከጀመሩበት ዕለት ጀምሮ በሁሉም ገዳማትና አድባራት ይሰጣል። ለአብነት ያህል ሌሎች እንዲማሩበትና ይህንኑ ተቀዳሚ ተግባራቸው አድርገው እንዲይዙት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ዋጋ እንዲከፍል ያስገደደው የሰው ልጅ በመሆኑ ይህ የሰው ልጅ የትንሣኤን በዓል ሲያከብር ብዙዎቻችን ዶሮን፣ በጉን፣ ሰንጋውን እያረድን በቤታችን እስክንጨናነቅ እንመገባለን እና ሌሎች ደግሞ ወንድሞቻችን ይህን አጥተው ፈጣሪያቸውን እንዲያማርሩ የሀገረ ስብከታችን ሊቀ ጳጳስ በሰጡት ጠንካራ አባታዊ መመሪያ መሰረት በሁሉም ገዳማትና አድባራት የማስተባበር ስራ ተሰርቶ የትንሣኤ በዓል ነዳያንን የሚያስብና የተረሱ በቤት ያሉ የደከሙ ትላንት የነበራቸው ዛሬ ላይ ደግሞ እጅ ያጠራቸው እችን ሀገር አርቀው ያስቆዩትን እህት ወንድሞቻችንን ማሰብ እንደሚገባን በሰጡት አባታዊ መመሪያ መሰረት በዛሬ ዕለት ለመንፈስ ቅዱስ ልጆቻቸው እግዚአብሔር ባሪያው በአምሳሉ ለፈጠረው የሰው ልጅ የሚገባውን ለማድረግ ብፁዕ አባታችን የነዳዩም የምዕመኑም የሀብታሙም የባለጸጋውም እንዲሁም እጅ ያጠረውም የሁሉ አባት እንደመሆናቸው መጠን አባታችሁ ለእናንተ ስጦታ ለማበርከት በዚህ ቅዱስ ስፍራ ተገኝተዋልና እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ከዚህ በመቀጠል ብፁዕ አባታችን ለመንፈስ ቅዱስ ልጆቹ በረሃብ አብልታችሁኛልና፣ ብጠማ ጠጥታችሁኛልና፣ ብታረዝ አልብሳችሁኛልና፣ እንግዳ ሆኜ በኔ መጥታችሁ ጠይቃችሁኛልና ያለውን አምላካዊ ቃል ኪዳን ለመፈጸም ቅድም በመምህራችን እንደተገለጸው ይህ ዋጋ የሚያሰጠውን ስራ ከብፁዕነቱ የተማርነው እንዳያገኘነው እንደመሆኑ መጠን ይህንኑ የማበርከቱ ስራ እንሰራለን። በዛሬ ዕለት ይህ የልግስና ስራ የሚደረገው የመጀመሪያው ዙር ብፁዕ አባታችን የቦሌ ክፍለ ከተማ የመንግስት አስተዳደር በአነስተኛ ወለል ላይ በአነስተኛ የኑሮ ወለል ላይ የሚገኙ አቅመ ደካሞችን ከእጅ ወደ አፍ የሆነ ህይወት ያላቸውን ራሱ መንግስት ለይቶ ያቀረባቸውን ነው። በሁለተኛው ዙር ደግሞ በየአብያተ ክርስቲያናቱ ታዛ ስር ሆነው በዚሁ ስራ የሰው እጅ አይተው የሚያድሩትን አቅመ ደካሞች ነው። ስለዚህ ሁለቱም በእኩልነት በዚሁ ቦታ ላይ ይስተናገዳሉ። እግዚአብሔር በፈቀደ መጠን ሳንሻማ ሳንሯሯጥ የብፁዕ አባታችን በረከት ለሁላችሁ ስለሚደርስ ተረባርተን እንድትቀበሉ በእግዚአብሔር ስም አደራ እንላለን። ብፁዕ አባታችን ይህንኑ ቃለ ምዕዳኑን አስተላልፈው ወደ መርሐ ግብሩ እናልፋለን። ወደ ብፁዕ አባታችን ይህንኑም ክቡር መጋቤ አላፍ በላይ ጸጋዬ ብፁዕ አባታችን እንዲጋብዙልን በታላቅ አኖሮ ጠይቃለሁ። ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ
አባል የተዋደው ሚዲያ ይብላላፊ እንደዚሁም ክቡር መራተራ ሩፋኤል የወሬለን ክፍለ ከተማ ቤተ ክህነት ስራ አስኪያጅ እንደዚሁም ቀጣይ በአብን የዚህ ታላቁ ቤተክርስቲያን ዋና አሰራዳሪ ሊቃውንት ቤተክርስቲያን አባቶች ካህናት በዚህ በቅዱስ ቦታ የሚያቸው ላፈት ቤተሰቦች በዚህ ዕለት በዚህ በቅዱሱ በሰላሙ ቦታ እንደዚህ አይነት የቸርነት ስራ የሆነውን ነገር እንድናይ እንድናደርግ የፈቀደ ሁሉን ቻይ አምላክ እግዚአብሔር የተመሰገነ ይሁን። ብፁዕ አባታችን አምላከ ነዳያን የሆነው አምላክ እግዚአብሔር በቸርነቱ ልጆቹን በንጽህነቱ እንዲባርክ ምስከዝናን በሆነችዋ በዚች በተቀደሰችዋ ስፍራ ስለተገኙልን የመንፈስ ቅዱስ ልጆቹ ደግሞ በዚህ መንገድ ሰማያዊውን መንግስት እንወርሳለን ብራው አብልታችሁኛል ብጠማ ጠጥታችሁኛል የሚለው አምላካዊ ቃል ለመፈጸም በተዘጋጁበት በዚህን ሰዓት ተገኝተዋልና ይህ ልጆቹ ያዘጋጁትን በረከት ብፁዕነቶ ደግሞ እንደዚሁ ለመንፈስ ቅልጆቹ እንዲያድሉልን ባታዊ የሆነውን ቡራኬውንና የሥራ መመሪያውን ጭምር እንዲሰጡልን በታላቅ ትህትና ጠይቃለሁ። መጋቤ ኃይላት ቀሲስ በላይ የሀገረ ስብከታችን ዋና ስራ አስኪያጅ፣ የሀገረ ስብከታችን የክፍሉ ኃላፊዎች፣ መልአከ ብርሃን ቀሲስ ሩፋኤል፣ የለሚ ኩራና የቦሌ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ፣ የዚህ ደብር አስተዳዳሪ፣ ከየክፍለ ከተማ የመጣችሁ መንግስት ኃላፊዎች፣ የተወደዳችሁ ምእመናን ምእመናት እንደምን ቆያችሁ? አምላካችን በቸርነቱ ብዛት ለወንድሞቻችን ለእህቶቻችን ለቤተሰቦቻችን እጅ ላጠራቸው በእንዲህ አይነት በጎ ስራ ለመስራት በዛሬ ዕለት በዚህ ቦታ ስለተሰበሰብን ስላየነው ነገር እጅግ እግዚአብሔርን እናመሰግነዋለን። መጽሐፍ እንደሚለው ብፁዕ ዘይቤኩ ላለረዳይ ወምስኪን ምሕረት ጥቂት ያደነው እግዚአብሔር በመዝሙር 40 ላይ ለድሆች የሚያስብ እሱ ምስጉን ነው፣ እግዚአብሔር ከክፉ ነገር ሁሉ ይሰውረዋል ይላል። ለድሆች ለምስኪኖች ማሰብ መጽሐፍ ቅዱሳዊ ነው። በተለይ በዚህ ዘመን በሀገራችን በኢትዮጵያ የኢኮኖሚ መውደቅ ወይም ደግሞ የሰው ኑሮ ከእጅ ወደ አፍ የሆነበት ብዙዎች ወገኖቻችን የሚቸገሩበት የሚራቡበት የሚጠሙበት ሰዓት ነው። በዚህ ሰዓት ደግሞ በዓለ ትንሣኤ ምክንያት በማድረግ ቤታቸው እንዳይቀዘቅዝ እንደ ሌሎች ወገኖቻቸው ቤታቸው ሙሉ ሆኖ ደስ ብሏቸው በዓሉን እንዲውሉ የቦሌ ክፍለ ከተማ ቤተ ክህነት በአዲስ አበባ ሀገረ ስብከት የቦሌና የለሚ ኩራ ክፍለ ከተማ ቤተ ክህነት መልአከ ብርሃን ሌሎች የስራ ባልደረቦቻቸውን አስተባብረው አድባራት፣ ገዳማት ከነሱ የሚጠበቀውን ሁሉ በማድረግ በዛሬ ዕለት በእንዲህ ሁኔታ በአይነትም በገንዘብም ቀርበዋልና ይህ እንዳደረጉት ከክፍለ ከተማ ጀምሮ አድባራት ገዳማትን እጅግ አድርገን እናመሰግናለን። እድሜ ይስጥልን። ኢትዮጵያዊ ጠባያችን ነው መረዳዳት፣ አንዱ ለአንዱ መርዳት፣ አንዱ አንዱ መደገፍ ኢትዮጵያዊ ጸባይ ሆኖ
በተለይ የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት ቤተክርስቲያን ምስካዬ ህዙና እናት የህዙና ሁሉ መጠጊያ የምስኪናን ሁሉ እናት ነች። ለሁሉም መጠጊያ ሆና ከአመት እስከ አመት ምዕመናኑ ወደ ቤተክርስቲያን ለጸሎት ሲወጡ ሲገቡ ድኩማንን ምስኪኖችን ይረዳሉ፣ ያበላሉ፣ ያጠጣሉ። አዲስ ነገር አይደለም። የቤተክርስቲያናችን ጠባይዋ ነው፣ ምግባሯ ነው፣ ስራዋ ነው። በበለጠ ደግሞ አዎ መለመንን አግኝተው ያጡ መለመንን ያፈሩ በቤታቸው ግን በረሃብ በመታር በሰቀቀን የሚኖሩት ወገኖቻችንን ደግሞ እነሱን አስቦ በዓለም ምክንያት አድርጎ መጥራት ትልቁ በጎ ስራ ነው እና እጅግ እግዚአብሔር የሚደሰትበት በጎ ስራ ተሰርቷል። አምላካችን ወደዚህ ዓለም ዓለምን ለማሳለፍ ሲመጣ ከሚጠይቃቸው ጥያቄዎች ስድስቱ ተርቤ አብልታችሁኛል፣ ታርዣ አልብሳችሁኛል የሚለውን ቃል የመጽሐፉን ቃል በስራ የተተረጎመበት ዕለት ይመስለኛል። ስለዚህ ከሁሉም ልዩ የሚያደርገው ሃይማኖትን፣ ብሔርን፣ ጎሳን ሳይለይ ለሁሉ ተደራሽ የሚያደርግ የእርዳታ ስራ መደረጉ እጅግ የሚደነቅ ነው። ስለዚህ እጅግ እናመሰግናለን። ይህን ላደረጉት ለተባበሩት ሁሉ ላስተባበሩትን ለተባበሩትን እድሜ ከጤና ክልል ጾሙን ሱባኤውን በሰላም ያስፈጽመን። በረዳዊማ በተሰማው ድካም መካይማ የውም የአብፃን የአብፅክም እግዚአብሔር በፍሳ በሰላም አቡነ ዘበሰማያት ስቀደስ መንግስት ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛን የወደድከን ሁሉ። አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ለመላኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ በዘላለሙ አሜን። ከዚህ በመቀጠል በብፁዕ አባታችን ስጦታው እየተበረከተ ይሄዳል። ክቡር የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅና ክቡር መላከ ፀሐይ ሰናይ ባያብን ለብፁዕ አባታችን እየሰጡ ብፁዕ አባታችን እንዳይደክሙብን ቁጭ ብለው ቢሰጡልን ብዙ ስለሆነ ብፁዕ አባታችን ቁጭ በሉ። የመጀመሪያው ስጦታ የምናበረክተው እንዲሁ እንደ ዓለም በቃን ብለው በምነና ትረስት ነው የሚኖሩት የቡልቡላ ጻድቁ አቡነ ተክለ ሃይማኖት ገዳም መነኮሳይት እናቶች ናቸው። ብፁዕ አባታችን የትንሣኤን በዓል በማስመልከት ከብፁዕነታቸው አንድ ኩንታል ሲሚንቶ፣ አንድ ኩንታል ሩዝ፣ አንድ ኩንታል ስኳር እንዲሁም ደግሞ ለመነኮሳቱ 10 የትንሣኤ በዓል ሞያ ዘይት እንዲሰጥ ተደርጓል። ዘይቱን አምጥተው እዚህ እህሉ ያውና እዚህ በኩንታል ስለሆነ ወደ መኪናቸው ይጭናሉ። አንድ ኩንታል ጤፍ አስተናጋጆች ታችሁን እናሰልፉልን። ይህን አካባቢ ክፈቱት፣ ግራና ቀኙን። አሸበር አምስት አምስት ሰው ትለካላችሁ። ከዚህ በመቀጠል የቦሌ ክፍለ ከተማና ዋና ስራ አስፈጻሚ ስራ አስኪያጅ ጽህፈት ቤት ኃላፊ ወደዚህ እንዲመጡና ለብፁዕ አባታችን እየሰጡ ብፁዕ አባታችን እንዲሰጡልን ኮማንደርም ወደዚህ እንዲመጡ በታላቅ አክብሮት እንጠይቃለን። አንድ ይቅርታ፣ የደብራችን ወጣት አስተባባሪዎች አሁን ምዕመናን የሚቀበሉ ሰዎች የሚወጡበት እየተቀበሉ እና ያልተቀበሉ ሰዎች ደግሞ ተለይተው የሚቀመጡበት ወይም የሚቆሙበት ሰልፍ የሚሉበት ሁኔታ እንድታመቻችሁ። የተቀበለ ሰው በዚህኛው በር የሚወጣ ይሆናል፣ እዚህ አይቆምም።
የተቀበለው ደግሞ በዚህ በኩል ይሰለፋል ይሄን በማድረግ እንደተተባበሩ ነው የተቀበሉ ሰዎች ደግሞ ተቀበለው መውጣታቸውን የሚያረጋግጡ በዚህ በኩል ሰዎች ይቆማሉ እሺ አሸብር ከቅድም በሰጠነው ስምሪት መሰረት በወዲ በኩል የሚመጡ ተቀበለው ወደዚህ ይላሉ በዚህ በኩል የሚመጡ ተቀበለው በዚህኛው በኩል ይላሉ በግራና በቀኝ የተከፈተ መንገድ ስላለ አባ ስለቆጥ ሰንበት ትምህርት ቤት ወጣቶች ተነሱ ይሄን አስተባብሩ ከክፍለ ከተማውና ከአካባቢው አብያተ ክርስቲያናት የመጣችሁ ተራ በተራ ልቀቁልን ከታች ترجمة
ናቶ እናቴ እመቤቴ ወልዳው በትንሳኤው ደሞ ሰላም ያዝ ማማ የባልሞያ ሲትልቱ በትንሳኤው ዘረስተን ዘመርን የምረቱን አመታት መቁጠር ጀመርን ዘምር ለክብሩ ከበሮ ይመታ ተነስቷል ኢየሱስ ያዝ ማማ የባልሞያ ሲትልቱ መንገድ ሱ የባልሞያ ነው ከዛ